السلام عليكم ورحمة الله وبركاته. درنا تكبر أشوف في 5G يوتيوب شانل بيت سبوش سلام دمنا الله شو ألا زاري بعد دي سرعة تغاني تنا السوم من دنو دم تايت ألغا قوم ساتن عندهم ألغانا كوسمو زاقارا لچ كوسمو أنا سيش ينزي هنو أغا انجري من أغرا چون هم يهونو نزي ألغا وچنا كوسموتيكس ما سرات لمتفلقو مجر رشالة سلك أسك أمت الله شوالو يمجم مرا كومنت لاي أهون ودى أيت هنغبالن ዋጋቸው ስንት ነው የሚለውን ነግራችኋለሁ። እስከመጨረሻው ተከታተሉ። እንደምታዩት ይሄ አልጋ ሜትር ከ50 አልጋ ነው። እንደምታዩት ጥር ተደርጎ የተሰራ ነው። በጣም ቆንጆ ተደርጎ የተሰራ ነው። እንደምታዩት ሜትር ከ50 አልጋ ነው። እዛ ጋር መሳቢያ አለው። ባለ ሁለት ኮሞዲኖ ነው። እዚሁ ላይ የተያዘ ነው። እዚህ ጋር መስታወት አለው። እንደምታዩት ቆንጆ ነው። በጣም ያበደ ነው። ምርጥ አድርጎ የተሰራ ነው። እንግዲህ ይሄ አልጋ የተሰራ አሁን ላይ 30 ሺህ ብር ነው የተሰራው። እንግዲህ እናንተ እንደ ፍላጎታችሁ በፈለጋችሁት ከለር በፈለጋችሁት ዲዛይን ማሰራትም ትችላላችሁ። እንግዲህ አንድ እዚህ ጋር ማሳያችሁ ነገር ስራው በጥራት የተሰራ ነው። እንደምታዩት እዚህ ጋር ይሄ ብረቱን ማየት ትችላላችሁ። በዚህ በኩል አሳያችሁ ሚገርም ስራ ነው። ስራው በጣም ተጨንቀው ተጠበው የሰሩ ስራ ነው። እዚህ ጋር መሳቢያ አለው። ብረቱን በዛ በኩል አሳያቸው። እንግዲህ እንደምታዩት አልጋው ሜትር ከ50 አልጋ ነው። እናንተ በፈለጋችሁት ማሰራት ትችላላችሁ። በሜትር ከ20 ሊሆን ይችላል፣ በሜትር ከ50 በሌላም ከለር። ቁምሳጥኑ ደግሞ ይሄ ነው። እንደምታዩት ፏ ያለ ቁምሳጥን ነው። ሙሉን አሳያቸው። ራቅ ብላ ሙሉ ይግባ። ቆንጆ የሆነ ቁምሳጥን ነው። 2 ሜትር ከ20 ነው። 2 ሜትር ከ20 ነው። 2 ሜትር ከ20 ነው። በሜትር ከ80 ም አለ። ሜትር ከ60 ሜትር ከ80 ባለ 3 ተከፋችም ባለ 4 ተከፋችም አለ። እንደፈለጋችሁት በትዕዛዝ ማሰራት ትችላላችሁ። እንደምታዩት ይሄ ከላይ ከፍቼ ሳሳያችሁ ሰፊ ነው። እንደምታዩት ብዙ ተደራራቢ ያለው 1 2 3 እዚህ ጋር ተጨማሪ መሳቢያ አለው። ሌላው የመሃለኛው ይሄን ይመስላል። ከላይ ሁለቱ ሲከፈቱ ይሄን ይመስላሉ። ስፋቱን አሳያችሁ። በጣም ሰፊ ነው። ይሄ ብዙ ነገር ማያዝ ይችላል። ብርድ ልብስ፣ አንሶላ፣ ኮንፎርት፣ የተለያየ ነገር ከላይ ማያዝ ይችላል። ሰፊ ነው። የዳረኛውም ተመሳሳይ ነው። ከዛኛው ጋር ተመሳሳይ ነው። እዚህ ጋር መሳቢያ አለው። 1 2 3 4 እንትን አለው፣ መደርደሪያ አለው። ይሄም እየተሰራ ያለው 30 ሺህ ብር ነው እየተሰራ ያለው። 2 ሜትር ከ20 ነው። ትልቅ ነው። በጣም ትልቅ ነው። በጣም ለትልቅ ቤት ነው የሚሆነው። ሌላው ደግሞ እቺ ኮስሞናት ኮስሞናት፣ እቺ እንደምታዩት ፏ ያለች ኮስሞናት። በደንብ አደረጋ አሳያችሁ። ሙሉ አስገብተ መደርደሪያ እዚህ ጋር አለው። የተለያዩ የኮስሞ እቃዎች መደርደር ትችላላችሁ። እዚህ ጋርም ተጨማሪ መደርደር ትችላላችሁ። በዛ በኩልም አለው። መስታወቱ በጣም እንደምታዩት መሀል ላይ ነው። ሜትር ከሀያ አካባቢ ይሆናል። የዚች ዋጋ እስከ 14 ሺህ ብር ነው እየተሰራች የሚገኘው። ሌላም እናንተ እንደ ፍላጎታችሁ ማሰራት ትችላላችሁ። እዚህ ጋር መሳቢያ እንደምታዩት አሪፍ መሳቢያ አለ። እና በጣም ቆንጆ ነው። ወላሂ ምርጥ ትዕዛዝ ነው። እዚህ ከታችም እቃ ማስቀመጥ ትችላላችሁ። እዚህ ጋር ማስቀመጥ ትችላላችሁ። ሌላ ተጨማሪ እዚህ ጋርም አለ። በጣም አሪፍ ነው። ብዙ ጊዜ የተለመደው ምንድነው በአንድ በኩል ያደርጉና ያንኛውን ተው ነበር የሚሉት። ይሄ ሁለቱ መሳቢያ እናንተን ይሄ የለም ወይ ደግሞ ይሄ አለ ሁለቱ የለም። አሁን ግን በዛና በዚህ ተደርገው የተሰራ ነው። ቆንጆ ስራ ነው። እንደምታዩት
በጣም አሪፍ ነው። ሌላ እናንተ በፈለጋችሁት ሜትር ማሰራት ትችላላችሁ። ከዚህም አነስ አድርጋችሁ እንዲሰራላችሁ የምትፈልጉ ካላችሁ ማሰራት ትችላላችሁ። ከዚህም ረዘም ያለ ማሰራት የምትፈልጉ ካላችሁ ማሰራት ትችላላችሁ። በፈለጋችሁት ከለር፣ በፈለጋችሁት ዲዛይን፣ በፈለጋችሁት እንትን ማሰራት ትችላላችሁ። አሁን ራቅ ብለህ ሁሉንም እናሳያችኋለን። እንግዲህ ከመጀመሪያው ጀምሮ ወደዛ አሳያችሁ። ከዛ ወረዛ አሳያችሁ። ያቺ ቦለቄ ማሞቂያ ደግሞ እዛ ጋር አሳያችሁ። 2500 ብር ናት እቺ ቦለቄ ማሞቂያ የምትሰራው ማለት ነው። እቺ 2500 ብር የምትሰራው ከዚህ ጋር ነው። ቪው እንዴ እና ቪው አሳያችሁ እስኪ። ከዚህ ጋር ሆነ እንዳለ ይሄን አስገባው። ሺ 16 የኪችን ካቢኔት ዋጋ ይዤላችሁ መጥቻለሁ። እንዲሁም ከ60 ዲዛይን በላይ የኪችን ካቢኔቶች ዲዛይን ይዤላችሁ መጥቻለሁ። ለብሎኬት ቤት፣ ለኮንዶሚኒየም፣ ለጭቃ ቤት የሚሆኑ ይዤላችሁ መጥቻለሁ። ዋጋቸው በካሬ ስንት ይሰራል፣ እንዲሁም በዚች ቀድር ወይ ደግሞ በዚች ልክ ስንት እየተሸጠ ነው የሚለውን በሜትር የምነግራችሁ ይሆናል። እስከ መጨረሻ አብራችሁ ያው ቪዲዮን ላይክ አድርጉ። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። አሁን ወደ ያስኩላችሁ መረጃ አልፋለሁ። ኪችን ካቢኔት የብዙዎቻችሁ ጥያቄ ነው። ትናንትስ ባቀረብኩላችሁ የአልጋና የቁም ሳጥን እንዲሁም የቡፌ የኮስሞ የሰራሁላችሁ ቪዲዮ አለ። መለስ ብላችሁ ማየት ትችላላችሁ። እዛ ላይ ኮሜንት የኪችን ካቢኔት ዋጋ ስራልኝ ብላችኋል። እንግዲህ ኪችን ካቢኔት በካሬ እንደየአካባቢ ይለያያል። 7000 ብር የሚሰራበት ቦታ አለ። 7500 ብር የሚሰራበት ቦታ አለ። 8000 ብር የሚሰራበት ቦታ አለ። ካሬ ማለት 1 ሜትር ማለት ነው። እንዲሁም ቁመቱ ሲሰራ በሜትር ከ60 ነው የሚሰራው። እንግዲህ አንድ ካሬ ወይ ደግሞ ሜትር ከ20 ሆኖ ቁመቱ ሜትር ከ60 የሆነ 13440 ብር ይሰራል። ብዙ ጊዜ በዚች ቀድር የሚሰራው በዚች ልክ የሚሰራው ሜትር ከ20 አነስ ያለች ለጭቃ ቤት ሂዳ ተቀማጭ ተንቀሳቃሽ ሆና የማትታሰር ሂዳ ተቀማጭ አለች፣ እሷን ወስዶ ያስቀምጧታል። ሜትር ከ20 ሜትር ከ50 ተንቀሳቃሽ የሚሆኑ በዚህ ቀድር ነው። ከዚህ በላይ ከሆነ ደግሞ ስንት ብር ያስፈልጋቸዋል የሚለውን እነግራቸዋለሁ። እንግዲህ ሜትር ከ20 ቁመት ሜትር ከ60 13400 ብር ነው። እንዲሁም ሜትር ከ50 ደግሞ ሆኖ ቁመት ሜትር ከ60 16800 ብር ይመጣል። እርዝመቱ ሜትር ከ20 ማለት እችናት ሜትር ከ20 ማለት በዚች ቀድር በእነዚህ ቀድር ነው። ሜትር ከ50 ና ሜትር ከ20 በእነዚህ ቀድር ነው። 16800 እስከ 14000 የሚሰሩት እነዚህ ናቸው። እርዝመታቸው ሜትር ከ20 ቁመታቸው ደግሞ ሜትር ከ60 ነው። ወደ ላይ ቁመታቸው ማለት ነው። ለብሎኬት ቤት ደግሞ ረጅም ሆኖ እንደዚሁ ዙሪያውን በኤል ለማሰራት 2x2 ከሆነ ወደ 2.5 ሜትር ከፈለጋችሁ 3 ሜትር ከፈለጋችሁ 3 ተኩል ከፈለጋችሁ ለብሎኬት ቤት 2 ሜትር ቁመት በ1.6 ሲሆን 22400 ብር ነው የሚመጣው። እንዲሁም እርዝመት አሁንም 2.5 2 ሜትር ተኩል ደግሞ ከሆነ ቁመት ሜትር ከ60 የሆነ 28000 ብር ነው የሚመጣው። እንዲሁም 3 ሜትር ከሆነ የምትፈልጉት ቁመት ሜትር ከ60 33000 ብር ያስፈልጋችኋል። 33000 ብር ነው የሚሰራው። እንዲሁም ቁመት 3.5 ሆኖ አሁንም እርዝመት 3.5 ሆኖ እንደዚህ ኤል ሼፕ ሆኖ 3.5 ቢሆን በ2x2 ወይ 2x2 ቢሆን ወይ ደግሞ 2x1 ቢሆን 39500 ብር ነው የሚመጣው። እንዲሁም ወደ 4 ሜትር አካባቢ ቢሆን ደግሞ ወደ 46000 አካባቢ ይመጣል። እንዲሁም ደግሞ 3x2 የምትፈልጉ ካላችሁ እስከ 55000 ብር ይሰራል። እንግዲህ እንደ ፍላጎታችሁ እንደ ከለር ምርጫችሁ ይሰራል። ለብሎኬት ቤት ይሆናሉ። በተለይ ለብሎኬት ቤት የሚሆኑት እነዚህ ናቸው። እነዚህ በእነዚህ ቀደር የሚሆኑ 3 ሜትር አካባቢ ናቸው። እነዚህ 3 ሜትር አካባቢ እስከ 28 ሺ ብር ነው የሚሰራው። አነስ ባ ደግሞ 2x1 የሆነች ደግሞ እስከ 22 ሺ ብር ይሰራል። እንደ ፍላጎታችሁ ማሰራት ትችላላችሁ። እዚጋ ዋናው የምትይዙልኝ አንድ ካሬ በ7000 እስከ 7500 ነው እየተሰራ የሚገኘው። እንደየአካባቢው ያው ይለያያል።
عند يكابي عند وطين لا يالس كم ترى شابرات شون كوي وزيو لاي ديزاين على لاشو مرتو مرتاشو مسرات شال لاشو غري هنيا مسرات متفلقو أدرشة ولونا من الجنيو سلك كم جمرة كومين تلاس كم تلاشو على بزا أني ما غني تشال لاشو تزاز كالاشو ماست شال لاشو إذا زلالو سكم ترى شابرات شون كويو